በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ እግዚአብሔር ልጆች፣ እግዚአብሔር ብሩካን ቸርነቱ፣ ምሕረቱ፣ በጎነቱ ያገዛችሁ እግዚአብሔር ፍቅር ይበዛላችሁ በተወደደ ልጁ በሕያው እስትንፋሱ በመንፈሱ ልጆች ቤተሰቦች ተደርጋችሁ የተመረጣችሁ ሁላችሁም ያላችሁበት ሰላም እላችኋለሁ። እግዚአብሔር ይህን ሰዓት የደረሰን የሰጠን አምላክ ክብር ምስጋና ይገባዋል። እንግዲህ ሁለት የፍቅር ተጓዳኞች ወይም ባልና ሚስቶች በሚጋጩና በሚጣሉ ሰዓት ችግሮቻቸውን የሚፈቱባቸውን መንገዶች ነው እንድንነጋገር ዛሬ እግዚአብሔር ፍቃዱ ሆኖ የመጣሁት። እንግዲህ የተወደዳችሁ ቤተሰቦቼ መጋጨት፣ አንዳንድ ጊዜ መቃረን፣ የሀሳብ ፍትጊያ መፍጠር ተፈጥሯዊ ነው፣ ያለ ነው፣ ልክ ነው። በእርግጥ የተፈቀደ ነው ማለት ባይሆንም ግን በሰው የህይወት ህግ ውስጥ የሚከሰት ነው። ሰው ሁሌ የራሱ ሀሳብ፣ የራሱ ፈቃድ፣ የራሱ ምርጫ ያለው ፍጥረት ነው። ይሄ ምርጫው እንኳን ከሚስቱ እንኳን ከፍቅረኛው ከእግዚአብሔር ጋር ሳይቀር ሲያጋጨው ሲያጣለው ያው ይኖራል እንደምታውቁት። እና ግጭት በሰው ልጅ ህይወት ውስጥ የህይወት አንዱ አካል ነው። ችግር ሲፈጠር፣ ጭቅጭቅ ወይም ደግሞ አለመግባባት፣ አለመመቻቸት ሲፈጠር ያንን ችግር ወደ ተሻለ እና ወደ መፍትሄ ማምጣት በተለይ ደግሞ ትዳሬ ብሎ አንዲትን ሴት ለተቀበለ ትዳሬ ነው ብላ ለተቀበለችው ወይም ፍቅሬ ነው ብሎ ለተቀበለች እንደዚህ አይነት የተሻለ ቅርብ ላላቸው ሰዎች ደግሞ የበለጠ ቀላልም ኃላፊነት የተሞላበትም ነው። እንኳን ይሄኛውን ግንኙነት አይደለም ሰው እንዲሁ በስራ እንኳን ተጋጭቶ በሌላ ጉዳይ ተፈላልጎ በሽማግሌዎች ታርቆ ሰላሙን ቀጥሎ የሚኖር ተስማምቶ የሚኖር በጣም ብዙ አለ። እኛ የእርቅ ባህል ያለን ህዝቦች ነን። መጽሐፍ ቅዱስም የሚያስታርቁ ብፁዓን ናቸው ብሎ ጌታ በተራራ ስብከት ማቴዎስ 5 ላይ እንደምናነበው ብፅዕና ከሚያሰጡ ስራዎች አንዱ የሚታረቁና የሚያስታርቁ ሰዎች መሆናቸውን ያሳያል። ስለዚህ ሰዎች እርስ በርሳቸው ችግር ሲፈጣጠሩ አንዳቸው አንዳቸው ጋር ደርሰው ይቅርታ ማድረግ እና መነጋገር፣ ችግሮቹን ከስር መሰረታቸው ማስተካከል ያለ ነው። ስለዚህ ይሄ ችግር እንዳለ ይሄም ደግሞ ያለ መሆኑን ከመጀመር ከመቀበል ነው ችግርን መፍታት የሚገባው። እንደ አዲስ ተአምራት በዓለም ላይ ተደርጎ የማይታወቅ ተጣልቶኛል፣ በቃ ሰማይ ሊደፋብኝ ነው፣ ተጣልታኛለች፣ አስቀይመኛለች፣ ምድር ሊገለበጥብኝ ነው ብሎ አጋኖ የተፈጠረውን ችግር ልክ የማይፈታ አድርጎ ተራራ ሳክሎ ማየት በራሱ ችግር ነው። በራሱ ይሄ ያው ከጥሉ በላይ ከባዱ ችግር ችግርን ችግር አድርጎ አግኖ ማየት ነው። የእግዚአብሔር ቃል ዓይንህ ጤነኛ ከሆነች ሰውነትህ ሙሉ ብርሃን ጤነኛ ይሆናል ይላል። ዓይንህ ግን ጨለማ ከሆነች ኑሮህ ጨለማል ይላል። አሁን የሚፈጠረውን ችግር ተቀብሎ ችግሩን ለመፍታት ከማሰብ ይልቅ እያጋነኑት፣ ሰማይ እያሳከሉት፣ ጨለማ እያሳከሉት መመልከት ዓይንን ጨለማ ያደርገዋል። የምናይበት የማየት ልካችን ጨለማ ሲሆን መላ ህይወታችን ጨለማ ይሆናል። ፍቺ፣ ጥል፣ ክርክር፣ መለያየት፣ ከዛ መበቃቀል፣ ሌላም ሌላም ችግር ያመጣል ማለት ነው። ችግሩን ልክ የእኔ ብቻ የእሱ ብቻ የሌላው ሰው ያላወቀው ያልደረሰበት አድርጎ መመልከት ልክ አይደለም ነው። ቤተሰቦች አንዳንዴ አይገባህም፣ አንተ አይገባህም፣ ይሄ ጉዳይ አንቺ አታውቂውም፣ ያልደረሰበት ምንድን ነው እሱ ግልግል ለገላጋይ ቅርብ ነው። ይሄ ማስታረቅ ለገላጋይ ሰው ነው ቀላል። እና ልክ እንደ የዓለም ታሪክ የመጀመሪያ አድርጎ በመቁጠር እንደ የተለየ ዓለም ውስጥ እንዳለን አድርጎ በማየት ለችግር ነዳጅ መስጠት ተገቢ አይደለም ነው። ስለዚህ ሁሌም በሁለት ተጓዳኞች መካከል የሚፈጠረውን ችግር ለመፍታት ይሄ ችግር ያለ እንደሆነ መቀበል ነው።
ያለ እንደሆነ ደግሞ ስንቀበል ያለ ነው ብለን ደግሞ ለመጣላት መንገድ መጥረግ ደግሞ በራሱ ትልቅ ስህተት ነው። ያለ ነው ማለት ሰው እንደመሆናችን በመንገዳችን አንዳንዴ ሲደክመን እንድንበሳጭ ይሆናል፣ ብስጭት ሊያጋጨን ይችላል። ይህንን ችግር መፍታት ሲገባ አይ ያለ ነው በቃ ብለን ሰኞም መጋጨት፣ ማክሰኞም መጋጨት፣ ሮብም መጋጨት አይደለም። ይሄ ስንፍና ነው። እንደ ባለ አእምሮ እንደ ጥበበኛ ሰው ማሰብ አይደለም። ስለዚህ ያለ ነው ማለት እውነት ነው። በሰው ባህሪ በስብዕና ውስጥ ያለ እውነታ ነው መጋጨት። ይህንን ተቀብሎ ቶሎ መፍትሄ መምጣት ያስፈልጋል። ሁለተኛ ምንድን ነው? ሁለት ሰዎች ችግራቸውን ለመፍታት ሲቀመጡ የሚቀመጡበትን መንፈስ ማስተካከል አለባቸው። ለምሳሌ ጥፋተኛ አለመሆኑን ለማስረዳት መምጣት አንዱ ችግርን ወደ መፍትሄ የማያመጣ ነገር ነው። ትክክለኛ ሰው መሆኑን ወይ እሱ ወይ እሷ ቁጭ ሲሉ ለንግግር ሲያስቡ የሚውሉት ትክክለኛነታቸውን ለማስረዳትና ለመከራከር ብዙ ሀሳቦችንና የኑሯቸውን ውጣ ውረዶች ሰብስበው አንድ ቀን እንዲያርገሽ እኔ እንዲያርጌያለሁ፣ እንዲያርገህ እኔ እንዲያርጌያለሁ የሚለውን ሀሳብ የሰበስቡና የሚቀመጡበት ግቡ ምንድን ነው? ትክክል መሆናቸውንና እንዳላጠፉ ተናግሮ ለመውረድ ይሆናል። ይሄ ችግር ነው የፈታው። አሁን እንደው ሁሌም ማወቅ ያለብን ቤተሰቦቼ፣ ሰዎች ችግር እንፍታ ብለው የሚቀመጡት ያላጠፉ ስህተት የሌላቸው ንጹህ ሰዎች መሆናቸውን ለማረጋገጥ አይደለም። ይህንን ማረጋገጫ በሰላም እና በፍቅር በፍትህ በመተቃቀፍ መደጋገፍ ማረጋገጥ ይችላሉ። በጥል አይደለም ይሄ የሚረጋገጠው። ምንድን ነው ክብር በነውር አይመጣም። የኃጢአተኞችን ጸባይ ሲናገር ሐዋርያው ጳውሎስ ክብራቸው በነውራቸው ነው ይላል። የሆነ የማያጠፉ ሀሳቢዎች ለትዳራቸው፣ ለፍቅራቸው፣ ለኑሯቸው ሀሳቢዎች መሆናቸውን ለማረጋገጥ ጥልን የሚጠብቁ ሰዎች አሉ። እና ችግር ፍቱ ተብሎ ሲቀመጡ የራሳቸውን ፍጹምነትና አይሳሳቴነት እየተናገሩ የበለጠ የሚለዝና የተበላሸ እርቅ እንዲሆን የሚያደርጉ ብዙ ሰዎች አሉ። እና የምንቀመጥበት መንፈስ በራሱ ችግርን ለመፍታት በጣም ወሳኝ ነው። ስለዚህ ጥፋተኛ አይደለሁም፣ እኔ ትክክለኛ ሰው ነኝ፣ ለፍቅሩ ለትዳር የከፈልኩት ዋጋ ብዙ ነው፣ ስለዚህ እኔን የሚመስል ሚስት አታገኝም፣ አንቺን የሚመስል ሚስት እኔን የሚመስል ባል አልታገኝም ተባብሎ ለመከራከር በዚህ መንፈስ መቀመጥ ችግርን የበለጠ ገደል ነው የሚከተው። ፍቅርን ችግርን ያጋግለዋል ማለት ነው። እና የምንቀመጥበት መንፈስ በራሱ ለችግሩ መፍትሄ ያመጣል አያመጣም የሚለውን ይወስናል ማለት ነው። እና ሌላው ምንድን ነው በእንዲህ አይነት ውይይት ውስጥ እሷ ስትናገር እሱ ለእሷ ንግግር መልስ እየሰጠ በአይምሮ ብዙ ሰዓት ይብሰለሰላል ማለት ነው። እሷ ትናገራለች፣ የእሷን ሀሳብ የሚያፈርስ ወይም የተሻለ ሀሳብ ለማምጣት ማለት ነው። እሱ አይሰማትም። የሚሰማው ሶስተኛው ሰው አስታራቂ ሆነ የሚቀመጠው ሰው ሊሆን ይችላል፣ ግን አይሰማትም። ወይም ደግሞ ሁለቱ ብቻ ደግሞ ከሆኑ እንደውም አይሰማትም። እሷም ልክ እሱ ሲናገር የምታዳመጠው ይመስላል እንጂ በውስጧ ተሰበስባለች። እሱ እስኪጨርስ ድረስ ሀሳቡን ቻርጅ ታደርጋለች፣ ግን ኃይል ተሰበስባለች። እንዲህ አንድ ቀን እንደዚህ አድርጎ አንድ ቀን እንደዚህ በልቧ ኃይል ተሰበስባለች። ልክ እሱ ሲጨርስ የሰበሰበችውን ትበትናለች ማለት ነው። ይሄም ችግር አይፈታም። የምናዳምጥበትም ራሱ መንገዱ ማለት ነው። የምንቀመጥበት መንገድ ብቻ ሳይሆን የምናዳምጥበትም መንገዱ ችግርን ለመፍታት የሚያግዘው ነው መሰራት አለበት። አሁንም የራስን እልከኝነትና ንዴት ለመግለጽ ብቻ ከሆነ የምትናገረው ዋና የህይወት አካል የሆነችውን ፍቅር የሆነችዋን ሚስት ወይም ሴት መስማት ካልፈለገ እሱ የህይወቱ አካል የሆነውን ክብሯ የሆነውን ፍቅሯ የሆነውን ወንድ መስማት ካልፈለገች እነዚህ ሰዎች ችግር ሊፈቱ ተቀምጧል ማለት አይቻልም። ይሄ በጣም ወሳኝ ነገር ነው። ሌላው ችግርን ለመፍታት ስንቀመጥ የምንናገርበት የንግግራችን ቶን በጣም ወሳኝነት አለው። የምንናገርበት የንግግራችን ቶን
የሰከነ የተረጋጋ መደማመጥ የሞላው እሱ ሲጨርስ ድረስ ማዳመጥ፣ ከዛ እሷ ሲጨርስ ማዳመጥ፣ እንዲህ አይነት ኃላፊነት የተሞላው ማዳመጥ እና መናገር ችግር ሊፈታ ይችላል። አሁን ሁለቱም እኩል የሚናገሩ ከሆነ ሊሰማ የሚችለው ግድግዳው ነው ማለት ነው። ወይ አስታራቂ ሳለ ከሰው ካለ ሶስተኛ ሰው እሱ ነው የሚሰማው ማለት ነው። እነዚህ ሰዎች የበለጠ በንዴትና በእሳት የተቀጣጠሉ በቃ ሌላ ቀን እናደርገው ይህን ነገር ተባብለን ነው የምንበታተነው። ብዙ ጊዜ ሁለቱም እኩል የሚያወሩ ከሆነ እውነት ለመናገር ራሳቸውን የሚወዱ መሆናቸውን የሚያሳይ ነው። ሰልፊሽ የሆነ ሰው፣ ራሱን ብቻ የሚወድ ሰው፣ እኔ ብቻ ይደላኝ የሚል ሰው፣ ጸረ ፍቅር መንፈስ ያለው ሰው ባህሪ ነው ወይ? እና አብረው የሚኖሩ ሰዎች አብረው ትዳር ወይም ፍቅር ወይም አጋር ሆነው ተጣምረው ያሉ ሰዎች እርስ በርሳቸው አንዳቸው ለአንዳቸው ክብር መስጠት አለባቸው። ስለዚህ የምንነጋገርበት የንግግራችን ቶን በራሱ ችግርን ለመፍታት ያገዛል። እግዚአብሔርም ቃል ልዝብ ምላስ ቁጣን ታበርዳለች ይላል። በልዝብ ምላስ በልዝብ አንደበት የሆነውን ነገር አለዝቦ መናገር፣ እንዳይናደድ አድርጎ መናገር፣ ይሄ በራሱ ችግርን ሊፈታ ይችላል ማለት ነው። ሌላው ምንድን ነው መሰላችሁ? የምንመርጠው ሰዓት ይወስናል። ችግሮቻችን ለመፍታት የምንቀመጥበት ሰዓት፣ ምሳሌ በጣም በደከመን ሰዓት ማታ ላይ፣ በተለይ ማታ ከስራ መልስ፣ ከውሎ መልስ፣ ከንግድ መልስ ሰው ረፍት የሚያደርግበት ወንዱም ወደ ራሱ፣ ሴቷም ወደ ድካማ፣ ወደ አልጋዋ፣ ወደ ረፍቷ በምትፈልግበት ሰዓት ና እንነጋገር ብሎ መኝታየት መቆለፍ ና እንጣላ ማለት ነው። በድካም ውስጥ ንግግር አይሆንም። አሁን የጊዜው ቃል ሁልጊዜም ቢሆን ከወርቅ የነጠረ ነው ይላል እግዚአብሔር ቃል። በጊዜ መናገርን የመሰለ ነገር የለም። በጊዜ ለእሱ የተመደበ ጊዜ አለ። ሰላም የሆነ ጊዜ፣ ጸጥ ያለ ጊዜ፣ ባልና ሚስቶች ከሆኑ ጠዋት ሲነጋ አልጋ ላይ ሆነው ሁሉ በተኛበት እየተነጋገሩ የሰላም ነገር እያወሩ በዛ ውስጥ ይህንን የፍቅር የችግሩን መፍትሄ ማምጣት ነው የሚሻለው ነው። ቤተሰቦች በጣም ወሳኝ በሆነ የድካም ሰዓት አምጥቶ ስለ ችግር መናገር በጣም አደገኛ ነው። ሰው ሲደክመው የሚናገረውን አያውቅም፣ ይጸጸተዋል። በኋላ ከነጋ በኋላ ከበረታ በኋላ ይጸጸተዋል። የተናገርኩት ያደረግኩት ነገር ልክ አይደለም ብሎ እንዲያስብ ያደርገዋል ማለት ነው። ስለዚህ የምንመርጥበት ሰዓት በራሱ ወሳኝ ነው። ችግርን ለመፍታት የምንመርጠውበት ሁኔታን በራሱ ወሳኝ ነው። ለምሳሌ የባልና የሚስት የፍቅርን ግንኙነት በተመለከተ ችግር ለመፍታት ስንቀመጥ ቤተሰብ፣ የባል እናት ወይም የባል እህት፣ የሚስት እህት የሆነ ዘመድ አዘመድ ባለበት ከሆነ ነገሩን የምንጀምረው እርስ በርሳችን ለአንዳችን ምንም አይነት ክብር እንደሌለን ነው የሚያሳየው። ለኑሯችን አጋልጠን መስጠት፣ ምክንያቱም ዘመድ ቤተሰብ ሁልጊዜም ቤተሰብ ነው፣ ስጋ ነው። በአንዱ ንግግር ስሜታዊ መሆኑ አይቀርም። እናንተ ተናደዱም ተረጋጉም ታርቃችሁ አብራችሁ ትቀጥላላችሁ። ለዘመድ ግን ሌላ ትርጉም ነው ያለው፣ ቂም ይይዛል ቤተሰብ ሲሆን ማለት ነው። እና ሌላ ነገር ያመጣል፣ ሌላ ምክር ይመክራል። ዞር አድርጎ አንተ እኔ እስካሁን ማላቀልን ችግር ነው ዛሬ የሰማሁት፣ በቃ እንዲህ ማድረግ አለብህ ብሎ ቤቱን ለማፍረስ ምንድን ነው እሱ ድንጋይ መንቀል ይጀምራል ማለት ነው። ፊት ሰተናል፣ ጓደኛ ፊት የማይመለከተው ኑሯችን ውስጥ ምንም የማይመለከተው ሰው ፊት ችግርን አውጥቶ መነጋገር፣ እዛው እንደመጣልን እየተነፋን የምንናገረው ነገር በጣም አደገኛ ነገር መሆኑን ማወቅ አለባችሁ። ይሄ በጣም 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 ወሳኝ ነው። ሌላው በንዴት ችግር ለመፍታት መቀመጥ፣ ስትናደዱ በመጀመሪያ ተረጋጉ፣ ቤታችሁ ግቡ፣ ሻወር ውሰዱ። ተናዳችሁ ከሆነ ክርስቲያን ቤተሰቦቼ፣ መቼም ልብ አላችሁ ብዬ ነው የምናገረው፣ እግዚአብሔር ልብ ይሰጣችኋል ብዬ አምኜ ነው የምናገረው። ተናዳችሁ ከመጣችሁ አንድ የሚያናድድ ነገር ሊሆን ይችላል ያደረገችው። ለምሳሌ ሄዳችሁ የባንክ አካውንታችሁ ስታየው በጣም ብዙ ገንዘብ ሳትነግረው ወጥቶ ሊሆን ይችላል። በጣም ለፍታ ያገኘው ገንዘብ ከሆነ በቃ ቀንድ አብቅለህ ትመጣለህ። እንደ መቼ ደርሼ በተናገርኩ ብለህ ትመጣለህ። ምን ታርገው አታውቅም። አሁን ግን መታል ተናደህ ነው የመጣው። ምትናደዱ ደግሞ ምክንያታዊ ባልሆነ መንገድ ገንዘባችን አወጣች ብለህ ሊሆን ይችላል። እሳት ሆነ መተ በር እንደከፈትክ የምትቀጥል ከሆነ አነደድከው ማለት ነው። ብሩ ክብሪት ሆነ ቤቱ
ኑሮ ትዳሩ እሳት ሆነ ማለት ነው። ግባና ሻወር ውሰድ፣ ራስን አረጋጋ። ከዛ ደግሞ በኋላ ደግሞ ጸሎት ጸልይ። ግባና ከሚስቴ ጋር ልነጋገር ስለሆነ ራሴን አረጋግቼ እንድናገር እርዳኝ በለ ጸሎት ጸልይ። ተረጋግተህ ስትናገር አንተ ያላሰብከውን ነገር ልትነግር ትችላለች። ፈጽሞ ያላሰብከው ግን አስፈላጊ የሆነ ነገር ተደርጎ ይሆናል ቤት ውስጥ፣ ወይም ደግሞ ገንዘቡ ያልጠፋ ሊሆን ይችላል። ምን እንዳደረገችው ሳታቅ በንዴት መተ የሚሰማን ከዘረገፍክ ምን እንደሚፈጠር እንግዲህ አስብ። ድንጋይ የተሸከመ ገልባጭ መኪና ይባላል፣ ታስታውሳላችሁ? ድሮ ኤሌትሬ ይባላል፣ አሁን ሲኖትራክ ነው የሚባለው። ኢትዮጵያ ውስጥ ትልቅ ድንጋይ ብዙ ኪዩብ ድንጋይ ይዞ ይመጣል። ሲዘረግፍ ሁሉ ጩኸቱ ታውቃላችሁ፣ እንዴት እንደሚጮህ ያ ድንጋይ የወደቀበት ፍጥረት ማንም በሕይወት አይተርፍም። ልክ እንደዚህ ድንጋዩን ይዘረግፋል። በቃ የንግግር የቁጣ የንዴት ምን ነው ሲባል ችግርን እየፈታው ነው ብሎ ያስባል። እና እንደዚህ አይነት ነገር ይሄ እንደ አፍሪካ ያልተማሩ ወታደሮች ችግርን በክላሽ እንደመፍታት ማለት ነው። ዛሬ የሰለጠንበት ዘመን ነው። ነገሮችን በእርጋታ፣ ነገሮችን በፍቅር፣ ነገሮችን በማስተዋል የምንናገርበት። ሴቶችም ልክ እንደዚሁ በተለይ እንደው ብዙ ስራ ባለበት ሀገር የምትኖሩ አውሮፓም አሜሪካም ያላችሁ አድካሚ ስራ ስለሆነ ስራው ስለሚያደክም እንደው አነጣጥሮ መተኮስ እንደው እንደመጣ ብቻ ተተተተተ እያደረጉ መተኮስ ያው በኋላ ለለቅሶ ነው። ተናገርኩት፣ ተለየኝ፣ ትቶኝ ሄደ ምናምን የምንለው ለዚህ ነው። አንዴ ካፋችን ከወጣ በኋላ በምን እንጠግነዋለን? ስለዚህ ችግርን ለመፍታት ብለን ንዴት ላይ ሆነን መምጣት በፍጹም የለብንም። ችግርን አንዱ ከሚያቀጣጥል እሳት ትልቁ ነገር ንዴት መሆኑን መገንዘብ አለባችሁ ቤተሰቦች። ከዛ ደግሞ የምንነጋገርባቸውን እንዴት አድርገን ደግሞ እንደምንፈታ በቀጣዩ ክፍል እንማራለን። ጸጋው ከሁላችን ጋር ይሁን ቤተሰቦቼ። ቸርነቱ አይለያችሁ፣ ምሕረቱ ይብዛላችሁ። ቀሲስ አሸናፊ ገብረማርያም ነኝ። ተባረኩ።